እሺ ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ክብሩ ይስፋ ለመድኃኒዓለም። እናንተ እንዴት ናችሁ? ሰላም ናችሁ? እንግዲህ ዛሬ ይዤላችሁ የመጣሁት ኢትዮጵያ ኔትወርክ ላይ በጣም እያስቸገረ ያለውን የኔትወርክ ችግር እንዴት መፍታት እንዳለብን ነው። ስለዚህ ይህን ቪዲዮ በጣም እንደምትወዱት ተስፋ አደርጋለሁ። እንዴት ኔትወርኩን ማሰራት እንዳለብን አሳያችኋለሁ። ቀፏችን የሚዘጋው በብዛት ኢትዮ ኔትወርክ ላይ አይሚ ነምበራችን እየተዘጋብን ነው። እሱ እንዴት መክፈት እንዳለብን በደንብ አድርጌ ያሳያችኋለሁ። ለአብዛኞቹ ለሚባሉት ስልኮች ይሰራል እና እባካችሁ ለቻናሌ አዲስ የሆናችሁ ቻናሌን ሰብስክራይብ አድርጉልኝ፣ ላይክ አድርጉልኝ። ሰብስክራይብ ብታደርጉት እናንተን ምንም የሚጎዳችሁ ነገር የለም፣ እኔን በጣም ይጠቅመኛል እና እባካችሁ በማርያም ብያችኋለሁ ቻናሌን ሰብስክራይብ አድርጉልኝ። መቼም ማርያም ነው የሚወዳት። እንደዚህ ብዬው ዝም ብሎ የሚያልፍ አይመስለኝም። ቪዲዮ ደግሞ እንደሚመቻችሁ ተስፋ አደርጋለሁ፣ በጣም እንደምትወዱት። በሚቀጥለው ቪዲዮ ደግሞ በጣም ገራሚ የሆኑ አፕሊኬሽኖችን ይዤላችሁ እመጣለሁ። በጣም ገራሚ የሆኑ የሞባይል ሴክሬት ኮዶችን ይዤላችሁ እመጣለሁ። ስለዚህ ቻናሌን ላይክ አድርጉ፣ ሰብስክራይብ አድርጉ። ሰብስክራይብ ስታደርጉ ከታች ቪዲዮ ላይ ያሳያችኋለሁ እንዴት ሰብስክራይብ እንደምታደርጉ። ሰብስክራይብ ማለት የትኛዋ እንደሆነች ከዛ ሰብስክራይብ ከምትለዋ ጎን የደወል ምልክቷን ተጫኗት። አሁን በመቀጠል እንዴት እንደሆነ በደንብ አሳያችኋለሁ። በደንብ ተከታተሉ። በሞባይላችሁ አሁን ሞክሩት፣ 100% ይሰራል። አይሚ ነምበር ማለት የሞባይላችን አይደንቲፊኬሽን ነምበር ማለት ነው። እሱን እንዴት እንደምንቀይረው ሞባይላችን ሲጠፋ በሱ ነው የምንይዘው። ሎኬሽን የሚታየው የሞባይላችን በሱ ነው። ስለዚህ እሱ እንዴት እንደሚቀየር አሳያችኋለሁ። እኔ ማሳያችሁ ለቴክኖ ሞባይሎች ሙሉ በሙሉ የሚሰራ ነው። በቃ ለአብዛኞቹ ስልኮች ይሰራል። ስለዚህ በደንብ ተከታተሉ። በመቀጠል ኮዶችን እነግራችኋለሁ። ወደ መደወያው እንገባና መደወያው ላይ ገብተን ኮከብን እንጫናለን። መሰላል ኮከብ መሰላል 9646633 መሰላል ኮከብ ስንጫን ኢንጂነሪንግ ሞድ ውስጥ ይከተናል። ኢንጂነሪንግ ሞድ ውስጥ በጣም ብዙ ሴቲንጎች አሉ። ከዛ ውስጥ ኮኔክቲቪቲ የሚለው ውስጥ ገብተን ሲዲኤስ ኢንፎርሜሽን፣ ከዛ ራዲዮ ኢንፎርሜሽን፣ ከዛ ፎን 1 እና ፎን 2 የሚላል። ፎን 1 ማለት ሁለት ሲም ሁለት አይሚ ነምበር ነው የሚኖረው። ፎን 1 ማለት ሲም 1 ላይ ያለው አይሚ ነምበር ነው። ፎን 2 ላይ ማለት ደግሞ ሲም 2 ላይ ያለው አይሚ ነምበር ማለት ነው። አሁን ከገባን በኋላ እንደምታዩት ሴቲንጉ ላይ አይኤምኢአይ ነምበር የሚለው አለ ተቀምጦልናል። 35 መጨረሻው 27። ስለዚህ እንዴት እንደምንቀይረው ቪዲዮውን በደንብ ተከታተሉ። ከዛ ገብተን መጀመሪያ አይሚ ነምበሩን ቼክ እናደርገዋለን። ኮከብ መሰላል 06 መሰላል ስንጫን አይሚ ነምበሩ ይመጣልናል። ኮከብ መሰላል 06 መሰላል ስንጫን ያያችሁት አይኤምኢአይ ነምበሩ የመጀመሪያው 35 ቢት፣ ሁለተኛው 25 ቢት። አሁን ቀይረ የምናየው የሲምቱ አይሚ ነምበርን ነው። አሁን ወደ ፎንቱ እንገባለን። ሲምቱ ማለት ነው የሲምቱ አይሚ ነምበር። እሺ እያያችሁት ነው 25 78 መጨረሻው 73። በመቀጠል ኤቲ ፕላስ የሚለው ላይ እንጫንና ከዛ ኢን ስንጫናት ዝርዝሮች ይመጡልናል። ከዛ የመጀመሪያውን እንጫናለን። እንደምትመለከቱት ኢጂኤም 717 ሃይታክ ምናምን የሚላለ እሱን እናጠፋና አዲስ የምናስገባውን አይሚ ቁጥር እንጽፋለን። ቪዲዮ ላይ በደንብ ይታያል፣ ተከታተሉ። ባለ 15 ዲጂት ነው የሚሆነው አይሚ ነምበር። ባለ 2 ነጥብ እናጠፋለን። መጨረሻ ላይ እሱ እናደርጋለን። ፕላስ የሚለው ላይ ስፔስ እንሰጠዋለን። ስፔሷን መርሳት የለባችሁ። እዚህ ላይ ማስታወስ ያለባችሁ ነገር ቢኖር እንደምታዩት ሴንድ ኤቲ ኮማንድ የሚለው ላይ ስንጫነው ከተሳሳት ኢረር ይለናል። ግን ትክክል ከሆነ እንደምታዩት ኤቲ ኮማንድ ሴንድ ኦኬ ይላል። ይኸው ኤቲ ኮማንድ ኢዝ ሴንድ ኦኬ። ስለዚህ ትክክለኛ
ኮማንዱ ላይ ስህተት ቢኖር ኢረር ይላል። ስለዚህ አሁን ሴት እስከሚያደርገው ጠብቀን እንደገና ተመልሰን አይሚ ነምበሩን ቼክ እናደርገዋለን። ይኸው ሴት አላረገው። አሁን ስንሞክረው ገና ሴት አላረገው። ትንሽ ይጠብቃል ሴት እስከሚያደርገው። ይኸው 25 ቤት ነው። የግዴታ ሁለተኛው ሲም መቀየር አለበት። 25 ነው መጀመሪያው እንዳያችሁት። አይሚ ነምበሩ 06 መሰላል አልተቀየረም። ያው ኮማንዱ ሴት እስከሚያደርግ ትንሽ ተጠብቁ ትችላላችሁ እንደ የሞባይላችሁ ፍጥነት። ኦኬ አሁን አያችሁት አይ የሚለው ላይ በዚህ ድራግ በማድረጋት አያችሁት 35 16 ምናምን በፊት 25 ምናምን ነበር። አሁን ሴት አድርጎታል። ተመልሰን እንደገና አይሚ ነምበሩን ቼክ እናደርጋለን። አያችሁት 35 መጨረሻው 15 መጀመሪያ የነበረውን በደንብ አይታችሁታል። አሁን ሙሉ በሙሉ አይሚ ነምበሩን ቀየርን ማለት ነው። ስለዚህ እንደወደዳችሁት በጣም ተስፋ አደርጋለሁ። እባካችሁ ቻናሌን ሰብስክራይብ አድርጉ፣ ላይክ አድርጉልኝ። እናንተ ምንም የምትከፍሉበት ነገር የለም። ለኔ እጅግ በጣም ይጠቅመኛል። ያው እንግዲህ በማርያም ብያችኋለሁ። መቼም ዛሬ እንደማታልፉ ተስፋ አደርጋለሁ። መልካም ቀን ይሁንላችሁ። በቀጣይ ቪዲዮ እንገናኝ። ቻው ቻው።